ጤና ይስጥልኝ። በዚህ ወቅት ለዓለምስ ሁሉ ከባድ ፈተና የሆነውና የብዙዎችን ህይወት ባስደንጋጭ ፍጥነት እየቀጠፈ ያለውን የኮሮና ቫይረስን ለመከላከል ከጤና ሚኒስቴር የሚሰጡንን መረጃዎች በመከታተልና ጥንቃቄዎቹን በመተግበር ስርጭቱን በፍጥነት መግታት ያስፈልገናል። አሊያም ሌሎች ታላላቅ ሀገራት ጋር እንደነበረው መሰናከል እኛም ጋር ከተፈጠረ እነሱን ያስከፍላቸው ነገር የለም፣ ከዛም በላይ ያስከፍለን ስለሚችል ወደ ፈጣሪ አምላካችን ምሕረትን እየለመንን ይህን ወቅት በጥበብ ሳንዘናጋ ማለፍ ያስፈልገናል። እግዚአብሔር አምላካችን ዓለማችንን በምሕረቱ ይባርክ።